ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እሱ ነውና ይገባዋል ክብርና ምስጋና። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ሆነ ያሰበን ነገር ወደ እርሱ ይምረናልና መሃሪ ነው እርሱ። በልባችን ይንገስ ይግባ ከቤታችን፣ ለሕይወታችን ዋልታ እርሱ ነው ተስፋችን። የሕይወታችን ዋልታ እርሱ ነው ተስፋችን። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ከቶ አላገኘንም እርሱን የሚመስል፣ ነፍሴን የሚያከብራት የሚሰጠኝ ኃይል። በመከራ ሰዓት ከፊት እንዲያርቅ ከየት አገኛለሁ መጠጊያ የሚሆነኝ? ከየት አገኛለሁ መጠጊያ የሚሆነ? ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ለለመለመ መስክ መሸሸጊያዬ ነው፣ በሰላም ወጥቼ ሰላም እገባለሁ። ተስፋዬ እርሱ ነው ይጠራኛልና፣ ዘውትር አቀርባለሁ ለጌታ ምስጋና። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ለእኔስ ይሻለኛል መቅረብ ወደ ጌታ፣ ጋሻዬ ነውና የነፍሴ አለኝታ። ስለዚህ መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ይሻለኛል። መታመኛዬ እርሱ ነውና ርስታችን ነሽ በክብርሽ ወይንን እንጠግባለን። ይመፈርፋል ጽድቃችን ሞልቶ አንቺን ይዘናል እናፍርም ከቶ። ርስታችን ነሽ እንወርስሻለን ከምድርሽ ወይንን እንለቅማለን። ይፍረፈርፋል ጽዋችን ሞልቶ አንቺን ይዘናል እናፍርም ከቶ። ርስታችን ነሽ እንወርስሻለን ከምድርሽ ወይን እንጠግባለን። ይረፈረፋ አንቺን ይዘናል ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሊቀ መላእክት
Gabriel, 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 Gabriel,